ሰላም ጤና ይስጥልን የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁ ዛሬ ደግሞ ፔሮል ወይም ደግሞ የወር ደሞዝ መክፈያ ፎርማት እንዴት እንደሚዘጋጅና ፔሮል እንዴት እንደምናዘጋጅና ያለን ማለት ነው በዚህ መሰረት የሰራተኞችን ደሞዝ ለመስራት በዚህ መሰረት ፎርማቱን እናስተካክላለን ፎርማቱን ለምሳሌ የሰራተኛው ስም ጾታ እድሜ እንዲሁም ቤዚክ ሳላሪው ይጻፋል እዚህ ጋር ከረንት ሳላሪው ማለት ነው ኦቨርታይም ይሰራ ከሆነ ከተመደበለት የሥራ ሰዓቶች የሚመደብ ይሰራ ከሆነ እዚህ ጋር አሉዋንስ እንዲሁም ካለ አሉዋንስ እዚህ ጋር ይገባል ግሮዝ አርኒንግ የአሉዋንስ የኦቨርታይም እና የቤዚክ ሳላሪ ድምሮች ናቸው ግሮዙ ስለዚህ ሌላው ደግሞ ኢንካም ታክስ አለ ለመንግስት የሚከፈል ታክስ አለ ክሬዲት አሶሲኤሽን አለ እንዲሁም ፔንሽን አለ ፔንሽን ኮንትሪቢዩሽን ለጡረታ የሚከፈል አለ ቶታል ዲዳክሽን ጠቅላላ ተቆራጭ ነው እንግዲህ ጠቅላላ ተቆራጭ ፔንሽን ክሬዲት አሶሲኤሽን እና ኢንካም ታክስ ተቀላላ ተቆራጭ እነዚህ ድምር እዚህ ጋር ቶታል ዲዳክሽን ይቀመጣል ማለት ነው ኔት ፔይ የሁለቱም የተቆራጭና የግሮዙ ቅናሽ ኔት ፔይ ይገባል ማለት ነው እዚህ ጋር ፊርማ ፈርሞ ኔት ፔይ ይወስዳል ማለት ነው ሰራተኛው ስለዚህ የሰራተኛ ደሞዝ በዚህ መሰረት ከሰራን እሺ ከኦቨርታይም ለመስራት ከዚህ ጋር ኖት አለች 1.5 ኮመን ነው 2.5 ሆሊዳይ የሚባዛበት ማለት ነው ከዚህ ጋር ደግሞ 2% ቅዳሜና እሁድ የሚሰራ ሳተርዳይና ሰንዳይ የሚሰራ ሰራተኛ ካለ ኦቨርታይም ልናስብለት እንችላለን እንዲሁም በተመሳሳይ 1.25% ኢቪኒንግና ናይት የሚባላሉ እነዚህ ሁለት ሸፍት የሚሰሩ ለምሳሌ ፋብሪካዎች ሁለት ሸፍት የሚሰሩ ሰራተኞች እንደነዚህ ልንደምር እንችላለን ማለት ነው እነዚህን እንደ ኖት መውሰድ እንችላለን ሌላው 160 ነው የሚለው አሁን ለምሳሌ ኦቨርታይም ለመስራት ቤዚክ ሳላሪ ሲባዛ ወርክ አወር ሲባዛ ጊቨን ፐርሰንት ሲካፈል ለ160 ነው የሚለው እዚህ ጋር 160 አለ 160 ምንድነው ካልን 160 8 ሲባዛ በ5 ሲባዛ በ4 ነው 8 የመንግስት ሰራተኛ 8 ሰዓት የተመደበለት የመንግስት ሰራተኛ 8 ሰዓት እንደሚሰራ የምንረዳበት መንገድ ነው 5 ደግሞ በእለታት ናቸው ከሰኞ እስከ አርብ ድረስ 5 ስለሆኑ 5 ናቸው አራት ምንድነው በወር ውስጥ አራት ሳምንት እንዳለ ነው እነዚህ ተባስተው ነው 160 የሚመጡ ስለዚህ የሚካፈለውም ለዛ ነው ማለት ነው አሉዋንስ ለመስራት ትራንስፖርቴሽን አሉዋንስ እና ሃውስ አሉዋንስ ነው ሌላም አሉዋንስ ሊኖር ይችላል መደመር ነው ትራንስፖርቴሽን አሉዋንስ ሲደመር ሃውስ አሉዋንስ ይሄ ይደመራል ተደምሮ ለምሳሌ ተቋሙ ለሰራተኛው የሰጠው አሉዋንስ ካለ ይደመራል ማለት ነው ተደምሮ ይቀመጣል ፎርማቱ ማለት ነው እንሰራዋለን አብረን በጋራ ሌላው እዚህ ጋር ግሮዝ አርኒንግ እንዴት እንደሚሰራ ነው ቤዚክ ሳላሪ ሲደመር ኦቨርታይም ሲደመር አሉዋንስ ነው ግሮዝ ስለሆነ መደመር ነው ስለዚህ እነዚህ ድምር ውጤት ነው ግሮዝ ማለት ነው ክሬዲት አሶሲኤሽን ለሁሉም ሰራተኛ ወይም ደግሞ ለተመረጡ ሰራተኞች ብቻ የሚሰጥ ፐርሰንት ነው አፈርማቲቭ አክሽን የሚያስፈልጋቸው ሰራተኞች የሚሰጣቸው ፐርሰንት ነው ማለት ነው እንደ ድጋፍ ነው የሚቆጠረው ወይም ደግሞ እንደ ሳፖርተር ይቆጠራል ማለት ነው ፔንሽን ኮንትሪቢዩሽን ያው ጡረታ ነው አንዳንድ ተቋማት ላይ 11% የጡረታ ይቆረጣል አንዳንድ ተቋማት ላይ ደግሞ 7% ነው እንግዲህ ኮመን 7% ነው 7% ወደ 100 ሲሰላ 0.07 ነው የሚባዛው ማለት ነው በኋላ እንመጣበታለን ጠቅላላ ስንሰራ ቶታል ዲዳክሽን የሚለው ጠቅላላ ተቆራጭ ነው እንግዲህ የታክሱ አለ ክሬዲት አሶሲኤሽኑ አለ እንዲሁም ደግሞ ፔንሽኑ አለ የነዚህ ሁሉ ድምር ነው ማለት ነው ጠቅላላ ተቆራጭ በዚህ መሰረት በዚህ ፎርሙላ መሰረት እንሰራለን ማለት ነው በቀጣይ ኔት ፔይ ግሮዝ አርኒንግ ሲቀነስ ቶታል ዲዳክሽን ነው የደሞዛችን ግሮዝ ተቀንሶ ከሚጠቅላላ ተቆራጩ ተቀንሶ የሚመጣው ኔት ፔይ ነው ማለት ነው ደሞዛችን በዚህ መሰረት ነው የሚሆነው ሌላው ኢንካም ታክስ በመንሰራ ጊዜ ሬቶች አሉ ሬት የደሞዝ ሬት አለው ማለት ነው ለምሳሌ ከ0 እስከ 600 ደሞዝ ያለ ምንም አይቆረጥበትም 0 ብር ነው የሚቆረጥበት ሬት አለ ዲዳክሽን አለ ማለት ነው ከ600 1 ብር እስከ 1650 ብር የሚያገኝ ሰው 10% ይቆረጥበታል ወይም 60 ብር ማለት ነው 1651 ብር እስከ 3200 ብር የሚያገኝ ደሞዝተኛ ካለ 15% 0.15% 142 ብር ከ50 ሳንቲም ይቀነስበታል ማለት ነው ሌላው 3201 ብር እስከ 5250 ብር ድረስ የሚያገኝ ሰራተኛ ደሞዙ የሆነ ማለት ነው 20% ይቆረጥበታል 302 ብር ከ5 ሳንቲም ይቆረጥበታል ማለት ነው ከዚህኛው ጋር ስንመጣ ከ5251 ብር እስከ 7800 ብር የሚያገኝ ሰራተኛ 25% 565 ብር ይቆረጥበታል ማለት ነው 7801 ብር እስከ 10900 ብር የሚያገኝ ሰራተኛ ደሞዙ የሆነ 30% ነው የሚቆረጥበት 955 ብር
ይቆረጥበታል ማለት ነው። ከ10900 ብር በላይ የሚያገኙ ሰራተኞች ካሉ 35% ነው የሚቆረጠው፣ 1500 ብር ይቆረጥባቸዋል ማለት ነው። ይሄ እንግዲህ በየጊዜው አዋጁ ሊቀያየር ይችላል፣ መመሪያው ሊቀያየር ይችላል። አሁን ያለው ግን ይሄ ነው፣ አሁን እየተሰራበት ያለው ማለት ነው። ኢንካም ታክሱን ለመስራት ቶታል ግሮዝ ኤርኒንግ ሲባዛ ሬት ሲቀነስ ዲዳክሽን በምትለዋ በዚህ ፎርማት ነው ኢንካም ታክሱን የምንሰራው ማለት ነው። ኤክሴል ላይ ነው የምንሰራው፣ እሱን እንመጣበታለን። በዚህ መሰረት ቦክሶች ይመጣሉ፣ ኤክሴል ቦክሶች፣ ኢፍ ቦክሶች ማለት ነው። ከዛ ቦክስ ላይ እንዴት መስራት እንደምንችል አብረን በጋራ እናየዋለን። ይህን ፎርማት እንግዲህ ማየት ይቻላል ማለት ነው። አብረን የምንሰራባት ፎርማት ናት ኤክሴል ላይ። በዚህ መሰረት ፎርማቱን እናስተካክለዋለን። ኤክሴል ላይ በዚህ መሰረት ፎርማቱን ካስተካከልን በኋላ የመጀመሪያውን ሰራተኛ በትክክል ፎርማቱን አስቀምጠን ከሰራን በኋላ ራሱ ነው የሚሰራልን። ራሱ ኤክሴል ካልኩሌሽኑን አስቀምጦ አጀስት ያደርግልና ማለት ነው። የመጀመሪያውን አንደኛ ላይ የተቀመጠውን ሰራተኛ በስነ ስርዓት ፎርማቱን ተከትለን ከሰራ ከዛ በኋላ ብዙ ሰራተኞች እንኳ በስራችን ቢኖሩ ብዙ ሰራተኞች እንኳ ቢኖሩ ተቋም ውስጥ አንድ አይነት ይሰራልናል ማለት ነው። ኤክሴል በዚህ መሰረት አጀስት እናደርጋለን ማለት ነው። ኦቨርታይም እንዴት እንደሚሰራ ብቻውን፣ ኦቨርታይም ብቻውን ደግሞ ይሰራል ማለት ነው። እንዴት እንደሚሰራ ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን አስቀምጥላችኋለሁ፣ ማየት ትችላላችሁ ማለት ነው። ኦቨርታይም እንዴት እንደሚሰራ ማለት ነው። መጀመሪያ የምንገባው ወደ ኤክሴል እንገባለን። ኤክሴል ማለት ነው። ኤክስሲ ብለን ስንጽፍ ኢኤክስሲ ሰርች ቦክስ ላይ ኢኤክስሲ ብለን ስንጽፍ ማይክሮሶፍት ኦፊስ ኤክሴል የሚል ይመጣል። ይህን ክሊክ እናደርጋለን ማለት ነው። ወደ ኤክሴል እንገባለን ማለት ነው። ኤክሴል ከገባን በኋላ ቀደም ሲል ኖቱ ላይ ያሳየኋችሁን ፎርማት ኤክሴሉ ላይ እንሰራለን። ይህን ፎርማት ኤክሴሉ ላይ እንሰራለን። ለምሳሌ ተራ ቁጥር አለ፣ የሰራተኛው ስም፣ ጾታ፣ እድሜ፣ እንዲሁም ቤዚክ ሰለሪ፣ ኦቨርታይም፣ አሉዋንስ፣ ግሮዝ ርኒንግ፣ ኢንካም ታክስ፣ ክሬዲት አሶሲሽን፣ ፔንሽን ኮንትሪቢሽን፣ ቶታል ዲዳክሽን፣ ኔት ፔይ እና ሲግኔቸር የሚሉ እነዚህም ፎርማቶችን ኤክሴል ላይ እናዘጋጃለን ማለት ነው። ኤክሴል ላይ ካዘጋጀን በኋላ ነው ወደ ኳልኩሌሽኑ የምንሄደው። ስለዚህ እዚህ ጋር ኤክሴሉን እናዘጋጃለን ማለት ነው። ኤክሴል ላይ ፎርማቱን እዚህ ጋር ኖት ባሳየኋችሁ፣ እችን ፎርማት ተራ ቁጥር፣ የሰራተኛው ስም፣ ጾታ፣ እድሜ፣ ቤዚክ ሰለሪ፣ ኦቨርታይም፣ አሉዋንስ፣ ግሮዝ ርኒንግ፣ ኢንካም ታክስ፣ ክሬዲት አሶሲሽን፣ ፔንሽን ኮንትሪቢዩሽን፣ ቶታል ዲዳክሽን እና ኔት ፔይ እንዲሁም ሲግኔቸር የሚሉ እነዚህም ፎርማቶችን መርጅ ሴል የሚለውን ክሊክ አድርገን መርጅ እናደርገውና የት ድርጅት እንደሆነ መርጅ ካደረግነው በኋላ የድርጅቱን ስም እንጽፋለን። እዚጋ ሎጎውን ላስቀምጥ እችላለሁ፣ የድርጅቱን ሎጎ ማለት ነው። ኢንሰርት ብለን ፒክቸር የሚለው ጋር እንገባለን። ፒክቸሩ የት ጋር እንዳለ ይነግረናል። እኔ የኔ ያለ ዴስክቶፕ ላይ ስለሆነ ዴስክቶፕ ላይ መርጥለታለሁ። እዚጋ ፎልደር ምረጥልኝ ይላል። ፎልደር ምረጥለትና በዚህ መሰረት ፒክቸሩ ይገባል ማለት ነው። ሰው ፒክቸሩን ሳይዙን ማሳነስ ስለዚህ በዚህ መሰረት ሎጎውን እናስገባለን ማለት ነው። ሎጎውን እንደዚህ ካስገባን በኋላ የድርጅቱን ሎጎ ማለት ነው። በዚህ መሰረት ጠርዝ ላይ እንዲሁም ማድረግ እንችላለን። እንደዚህ ካስገባን በኋላ ሎጎውን እንደዚህ እናስገባለን። እዚህ ጋር የድርጅቱን ስም ልናስገባ እንችላለን። ለምሳሌ ዲፎር ኮም ግሩፕ ዲፎርኮን ግሩፕ ነው የሚባለው። ሶ ይሄን ክሊክ አድርግና እዚህ ጋር ቀለም መምረጥ እችላለሁ፣ የሚመቸኝን ቀለም መምረጥ እችላለሁ። ከዚህ ጋር ሴሌክት አድርግና እንደገና የሰራተኛው ሊገልጽ የሚችል ነገሮች ልጽፍ እችላለሁ። ሶ ይሄን እንደዚህ ካስተካከልኩ በኋላ ምንድነው የማደርገው? በዚህ መሰረት ሎጎዋንም ካስገባው በኋላ ተራ ቁጥር ፎርማቱን ለማስተካከል ማለት ነው። ተራ ቁጥር ከዚህ ጋር የሰራተኛው ስም ከዛ በኋላ እቺን ደብል ክሊክ በማድረግ ያው ሳይዙ እንዲያስተካክል ማድረግ ይችላሉ። የሰራተኛው ስም ከዛ ጾታ ነው። ጾታ ከጾታ በኋላ እድሜ ይኖራል። እድሜ፣ ቤዚክ ሰለሪ፣ ከቤዚክ ሰለሪ ይህን ደብል ክሊክ በማድረግ የቦታ እንዲመችል ማድረግ ይችላሉ። ከቤዚክ ሰለሪ ኦቨርታይም ፎርማቱን መስራት ማለት ነው። አሉዋንስ
ግሮዝ አርኒንግ ግሮዝ ግሮዝ አርኒንግ ይኖራል ኢንካም ታክስ ይኖራል ክሬዲት አሶሲሽን ክሬዲት አሶሲሽን ይኖራል ከዛ በኋላ ፔንሽን ይኖራል ፔንሽን ከፔንሽን በኋላ ቶታል ዲዳክሽን ነው ቶታል ዲዳክሽን ይኖራል ከዛ ኔት ፔይ ነው ከዛ በኋላ ሲግኔቸር ነው የሚኖረው ሲግኔቸር ይኖራል በዚህ መሰረት አጀስት እናደርጋለን ወይ ደግሞ እናስተካክላለን ማለት ነው ኢንካም ታክስም እዚህ ጋር ስለተደበቀ እንደዚህ ኮንቲኒው እንደዚህ ማድረግ እንችላለን ደብል ክሊክ ስናደርገው ራሱ ያስተካክለዋል እዚህ ጋርም ደብል ክሊክ ስናደርገው ያስተካክለዋል በዚህ መሰረት ፎርማቱን ካስተካከልን በኋላ እዚህ ጋር አንደኛ ሁለተኛ ያያልን መስክሰት እንችላለን አንደኛ ሁለተኛ ካልን በኋላ ሰራተኛውን ሴሌክት እናደርግና ወደ ታች መጎተት እንችላለን ለምሳሌ 10 ሰራተኛ ነው የሚኖረው በቃልን ያ 10 ሰራተኛ 100 1000 ሰራተኛም ቢኖር በተቋም ውስጥ 1000ንም አንዴ ከሰራን ይሆናል ማለት ስለዚህ እዚህ ጋር ለምሳሌ ሰራተኛው ስም AA የሚባል ሰራተኛ ቢኖር BB የሚባል ቢኖር CC DD የሚባል ይሄ የሰራተኛው ስም ይቀጥላል ማለት ነው ስለዚህ የሰራተኛው ስም በዚህ መሰረት ሰራተኞችን ካስገባን ስማቸውን ካስቀመጥን በኋላ እዚህ ጋር ጾታቸውን መጻፍ እንችላለን እድሜያቸውንም እንጽፋለን ማለት ነው ስለዚህ ቤዚክ ሳላሪያቸውን እንጽፋለን ሰራተኞቹ የሚከፈላቸው ደሞዝ ቤዚክ ሳላሪ ይኖራል ሳላሪውን ማስቀመጥ እንችላለን ኦቨርታይም በተመሳሳይ በዚህ መሰረት እናስቀምጣለን ማለት ነው ይሄን ፎርማ ከሰራን በኋላ ማለትም በዚህ ካስተካከልን በኋላ ሴሌክት እናደርገውና ከዚህ ጋር ቀለም መስጠት እንችላለን ማለት ነው ካለር እንደዚህ እንሰጣዋለን ቦልድ እናረጋዋለን ፎንት መጨመር እንችላለን እንዲታይ ማለት ነው በዚህ መሰረት ሴንተር ማድረግ እንችላለን ሴሌክት አድርገን ሴንተር አላይመንቱን ማድረግ እንችላለን እዚህ ጋር እናስተካክላለን ምክንያቱም የተደበቁ ጽሁፎች ካሉ እንዳይደበቁ እንደዚህ ካስተካከልን በኋላ በዚህ መሰረት ፎርማቱን ካስተካከልን በኋላ ቀጥታ ደሞዛቸውን መስፈርታቸውንም ድሚያቸውንም ከጻፍን በኋላ ደሞዛቸው ለምሳሌ ከፍተኛው ደሞዝ 8500 ቢሆን 8500 ብለን እናስገባለን የመጀመሪያው ደሞዝ 8500 ቢሆን ሁለተኛው 7500 ቢሆን ቤዚክ ሳላሪያቸው ማለት ነው ቀጥሎ ያለው 5500 ቢሆን ከዚህ ጋር ደግሞ 3000 ሻርፕ የሚከፈለው ቢሆን ከዚህ ጋር ቀጥሎ 2500 ሊሆን ይችላል 1500 የሚከፈለው ሊኖር ይችላል በዚህ መሰረት ሰራተኞችን ደሞዛቸውን ቤዚክ ሳላሪውን እናስቀምጣለን ማለት ነው ኦቨርታይም ኖቱ ላይ ታች ከሆነ እዚህ ጋር ምንድነው የሚለው ኦቨርታይም ለመስራት ቤዚክ ሳላሪ ሲባዛ ወርክ አወር ሲባዛ ጊቭን ፐርሰንት ሲካፈል ለ160 ነው የሚለው ስለዚህ 160 ምን እንደሆነች ቀደም ሲል አይተናል 8 በ8 አወር ሰዓታችን 8 ሰዓት እንደምንሰራ 5 ደግሞ በሳምንት 5 ቀኖች ከሰኞ እስከ አርብ ድረስ ያሉት እንደምንሰራ 4 ደግሞ በወር ውስጥ ያው ደሞዝ የሚከፈለን በወር ስለሆነ በወር ውስጥ 4 ሳምንት አንተ እንዳሉ እነዚህ ተባስተው ነው 160 የመጡት ስለዚህ ኦቨርታይም ለመስራት ቤዚክ ሳላሪ ሲባዛ ወርክ አወር ሲባዛ ጊቭን ፐርሰንት ሲካፈል ለ160 ነው የሚለው ስለዚህ ኮመን የተሰጣቸው አለ አሁን እዚህ ጋር ኖቱ ላይ ታች ከሆነ ኮመን ለሁሉም ሰራተኛ 1.5 ይባዛል ኮመን ነው የሚለው 2.5 ሆሊዳይ 2% ሳተርዳይ እና ሰንዳይ ቅዳሜና እሁድ የሚሰሩ ሰዎች እነዚህ ካላንደር ዝግ የሆነበት ሰዎች የሚገቡ የሚባዛበት ነው 1.25 ኢቭኒንግ እና ናይት የሚባሉ አሉ እነዚህ ፋብሪካዎች ኦቨርታይም ፋብሪካዎች የሚሰሩት ስራዎችን እሱን እናባዛበት ነው ማለት ነው ኦቨርታይም ስለዚህ ኮመን 1.5 ስለሆነ ኮመኑን እንወስዳለን እኛ ኦቨርታይም ምንድነው የሚለው ኖቱ ላይ ቀደም ሲል ኖቱ ላይ እንዳየ ነው ቤዚክ ሳላሪ ሲባዛ ወርክ አወር ሲባዛ ጊቭን ፐርሰንት ሲካፈል ለ160 ስለሆነ ኤፎፌክስ እንገባለን ኤፎፌክስ ከገባን በኋላ ሰም የሚላለ እዚህ ጋር ሰምን እንመርጥለታለን ኦኬ እንላለን ሰምን ከመረጥን በኋላ ፎርሙላው ምንድነው ቤዚክ ሳላሪ ነው የሚለው
ክሊክ እናደርገዋለን። ቤዚክ ሰለሪ እዚጋ ደሞዝ ስለሆነ ኢ6 ይላል። ኢ6 የሚለው እዚጋና ኢና እዚጋ 6 የተነሳንበት ነው ማለት ነው። ኢ6 ሲባዛ ኪቦርዳችን ላይ ስታር ምልክት አለች። ሲባዛ እንለውና ጊቨን ፐርሰንት 1.5 ነው የተሰጠን 1.5 ከዛ በኋላ ሲካፈል ኪቦርድ ላይ ስላሽ እናደርገዋለን ለ160 እናደርገዋለን። ይሄን ካረግን በኋላ ኦኬ ብለን መውጣት 79.6875% ኦቨር ታይም ለሁሉ የሚከፈለው ነው ማለት ነው። ይሄን አንዱን ከሰራን በኋላ እንደማድረግ እንደምንችል እናያለን። አላዋንስ እንግዲህ ጥቅማ ጥቅም ነው። ሃውስ አላዋንስ ሲደመር ትራንስፖርቴሽን አላዋንስ ነው። ስለዚህ ትራንስፖርቴሽን ሐላ ሃውስ አላዋንስ የለውም የኛ ድርጅት፣ ትራንስፖርቴሽን ግን 500 ብር ሰጠናል ማለት ነው። አንዳንድ ድርጅቶች ሃውስ አላዋንስም አላቸው ትራንስፖርት አላዋንስም አላቸው ማለት ነው። ስለዚህ የኛ ድርጅት እንደ ድርጅቱ ይወሰናል። የኛ ድርጅት ትራንስፖርቴሽን አላዋንስ ብቻ ነው ያለው ማለት ነው። ታክሲ እየሰራ ያለው ይሄ ነው። ሌላው ቀጥታ ነው ማስቀምጠው፣ ቀጥታ 500 ብሎ ማስቀምጥ ነው። ግሮዝ አርኒንግ ፎርሙላው ላይ አይታችሁ ከሆነ እዚህ ጋር ኖቱ ላይ ግሮዝ አርኒንግ ለመስራት እዚህ ጋር ያው ቤዚክ ሰለሪ ሲደመር ኦቨርታይም ሲደመር አላዋንስ ነው ያው ግሮዝ አርኒንግ ፎርሙላው ማለት ነው። ስለዚህ በዚህ ፎርሙላ መሰረት እንሰራለን። ቤዚክ ሰለሪ ሲደመር ኦቨርታይም ሲደመር አላዋንስ። ፎርሙላው ምንድነው? ቀጥታ ግሮዝ አርኒንግ ላይ ክሊክ እናረግና ግሮዝ አርኒንግ ላይ ክሊክ አረግን ማለት ወይ ሴሌክት አረግን በኋላ ኤፍ ኦፍ ኤክስ እንገባለን፣ ሰም እንገባለን፣ ኦኬ እንለዋለን ማለት ነው። ይሄ ይመጣል። ይሄ ቦክስ ቤዚክ ሰለሪ ነው የሚለው ሲደመር ኪቦርዳችን ላይ ከዛ ኦቨርታይም ሲደመር ኪቦርድ ላይ ከዛ አላዋንስ የጥቅማ ጥቅሞች ድምር ስለሆነ ግሮዙ ስለሆነ በዚህ መሰረት ኦኬ እንለዋለን ማለት ነው። ከጨረስን በኋላ ኢ6 ኤፍ6 ጂ6 ይላል ያለበት ነው ማለት ነው። ኢ6 ማለት ይሄ ነው። እዚህ ጋር ይሄ ኢ ያለች እዚህ ጋር፣ እዚህ ጋር 6 አለ ኢ6 ይለዋል። ኤፍ6 የሚለውንም ይሄ ነው እዚህ ጋር ኦቨርታይም ያለበት ነው። ጂ6 የሚለው አላዋንስ ያለበት ነው። ኦኬ እንለዋለን። ከደመርን በኋላ ያስቀምጠዋል ቀጥታ። ይሄን ካስቀመጥን በኋላ ኢንካም ታክስ ነው የምንሰራው ቀጥሎ ማለት ነው። ፎርሙላውን እንይ። ኢንካም ታክስን ለመስራት ፎርሙላውን እንይ። እዚህ ጋር ይሄው ሬት አለ። ቶታል ግሮዝ አርኒንግ ሲባዛ ሬት ሲቀነስ ዲዳክሽን፣ ኢንካም ታክስ ለመስራት ማለት ነው። ስለዚህ እነዚህ ሲቪል ሰርቪስ ኮመን የሰጣቸው እንትኖች አሉ፣ የደሞዝ ስኬሎች አሉ። እዚህ ጋር ሬቱ አለ ስንት ፐርሰንት እንደሚቀነስ። ከዚህ ጋር የምንቀንሰው ከደሞዙ ላይ የምንቀንሰው ብር ተቀምጧል። ይሄ ሊቀያየር ይችላል፣ እንደ መመሪያው በየጊዜው ሊቀያየር ይችላል። ለምሳሌ ከዚህ በፊት በነበሩት ጊዜያት 150 ብር ደሞዝ ነበረ። 150 ብር ደሞዝ በነበረበት ሰዓት ከ150 ብር በታች የሚከፈለው ሰው ታክስ አይቆረጥበትም ነበር። ከ150 ብር በላይ ያለ ሰው ይቆረጥበት ነበር። አሁን ግን ከ600 ብር በላይ የሚከፈለው ሰው ይቆረጥበታል። ከ600 በታች ከሆነ ግን አይቆረጥበትም ማለት ነው። ስለዚህ መመሪያ በየጊዜው ሊቀያየር ይችላል። መመሪያው ሲቀያየር ደግሞ አሰራራችንም መቀየር ነው ማለት ነው። ፎርሙላው ግን አንድ አይነት ነው የሚሆነው። ስለዚህ እዚህ ጋር ለመስራት ኢፍ እንገባና ቦክስ 1 ቦክስ 2 እና ቦክስ 3 የሚሉ ይከፈታሉ ማለት ነው። ቦክስ 1 ላይ ክሊክ ግሮዝ አርኒንግ ሌዛን ኦር ኩሎናን 600 እንደገና ቦክስ 2 ላይ ክሊክ እናደርግና ክሊክ ግሮዝ አርኒንግ ሲባዛ 0% ሲቀነስ 0 ነው የሚለው። በዚህ ፎርማት መሰረት ሁሉንም እንጨርሳለን። እስከ 10900 ድረስ ተከፋይ እስከሆነ ድረስ በዚህ መሰረት እንጨርሳለን ማለት ነው። ይሄን ፎርሙላ አብረን እናየዋለን ማለት ነው በጋራ። ኤክሴል ጋር ስንገባ ቀጥታ ክሊክ ካደረግ ነው ሴሌክት ካደረግ ነው ኢንካም ታክስ ላይ ኤፍ ኦፍ ኤክስ ስንገባና ኢፍ ነው የምንገባው። ኢፍ ስንገባ ሶስት ቦክሶች ቦክስ 1 ቦክስ 2 ቦክስ 3 ያልናቸው ቀደም ሲል ከዚህ ላይ የሚመጡት ናቸው ማለት ነው። ስለዚህ ፎርሙላው ቦክስ 1 ላይ ክሊክ ካረኩ በኋላ ክሊክ ግሮዝ አርኒንግ ይሄን ማለት ነው። ክሊክ ካረኩ በኋላ ሌዛን ኦር እኩል ይሆናል። ኪቦርድ ላይ ሌዛን ኦር እኩል ይሆናል 600 ካረግን በኋላ ሁለተኛው ቦክስ ላይ ማሆን ላይ እዚህ ጋር እንገባና ክሊክ ግሮዝ አርኒንግ ክሊክ አረጋለሁ። ሲባዛ ኪቦርድ ላይ 0% አሁንም ኪቦርድ ላይ አለ ፐርሰንት ሲቀነስ 0 ነው የሚሆነው፣ ምንም አይቀነስም ማለት ነው። ሶስተኛው ቦክስ ላይ ክሊክ አደርግና ኢፍ ነው የምገባ። እንደገና እዚህ ጋር ኢፍ ብዬ ክሊክ አደርጋለሁ። ክሊክ ካደረኩ በኋላ እዚህ ጋር ምንም አልጽፍም፣ እዚህ ጋር ኢፍ እገባለሁ። እንደገና ሶስት ቦክስ ዞልኝ ይመጣል ማለት ነው። አሁንም ግሮዝን ክሊክ አደርግና ሌዛን ኦር እኩል ይሆናል 600 ነበር ያልኩት ቀደም ሲል 1650 ይሆናል ማለት 1650 ብር እለዋለሁ ማለት ነው። እዚህ ጋር ክሊክ አደርግና ክሊክ ግሮዘርኒንግ አደርገዋለሁ። ከዛ ሲባዛ ስንት ፐርሰንት ነው አባዛው የሚለው 10% ይላል። 10% ሲቀነስ 60 ብር
60 ብር ማለት ነው በዚህ መሰል 60 ብር ካን ይችላል ከዚህ ጋር እንደገና ክሊክ አድርገና ሶስተኛው ላይ ኢፍ ገባለው ማለት ነው ኢፍ አሁንም ክሊክ ግሮዘር ኒንግ ለዛን ኦርኩል ይሆናል 3200 3200 ማለት ነው ከዚህ ጋር እንደገና ሁለተኛው ላይ ክሊክ አድርገና ክሊክ አለ እዚህ ጋር ክሊክ ግሮዘር ኒንግ ከዛ ሲባዛ ኪቦርድ ላይ ሲባዛ አረግና ኪቦርድ ላይ ስንት ፐርሰንት ቀንስብን የሚል 15% 15% ያላለው 15% ሲቀነስ ስንት ብር ቀንስ ነው የሚለው 142 ብር 50 ሳንቲም 142 ብር 50 ሳንቲም ነጥብ ማለት ነው ከዛ ሶስተኛው ላይ ክሊክ አደርግና ኢፍ ገባለው ማለት ነው ይሄን ኢፍ እንዳልን እዚህ ጋር ኖታችን ላይ ታችሁ ከሆነ ያው እዚህ ጋር ለምሳሌ 142 ብር 50 ሳንቲም ነው የተቀነሰበት ስንት ብር ነው የሚለው 3200 ነው ግሮዙ ማለት ነው ስለዚህ በዚህ መሰረት ከዚህ በታች ያለው ለዛ ነው ርኩል ሆናል ስለሚል ከዚህ በታች ያለውን 142 ብር ቀንስበት ነው እዚህ ጋር ደግሞ 302 ይያልኩ ቀጥላ ከዛ አሁንም ግሮዘር ኒንግን ክሊክ አረግና ለዛ ነው ርኩል ይሆናል 1300 ነበር ያልኩት 5250 5250 ብር እልና አሁንም ታች ላይ ክሊክ አደርግና ግሮዘር ኒንግን ክሊክ አደርጋለሁ ሲባዛ ኪቦርድ ላይ ማለት ነው ስንት ፐርሰንት ነው የሚለው 20% ይላል ሲቀነስ ስንት ብር 302 ብር 50 ሳንቲም 302.50 ሳንቲም ማለት ነው አሁንም ክሊክ አድርግና ባዶ ላይ ወደ ኢፍ ገባለው ማለት ነው እዚህ ጋር ፎርሙላውን ያስቀምጥልናል ፎርሙላውን እዚህ ጋር ያስቀምጣል ማለት ነው ስለዚህ እዚህ ጋር ኢፍ ጋር ክሊክ ሳደርግ ሌላ ቦክስ ያመጣልኛል ክሊክ ግሮዘር ኒንግ ለዛን ኦርኩል ይሆናል 7800 ብር ከዛ ከዚህ ጋር ደግሞ ክሊክ አረግና ክሊክ ግሮዘር ኒንግ ሲባዛ ኪቦርድ ላይ ስንት ፐርሰንት 25% ሲቀነስ 565 ብር ማለት ነው 565 ብር ይቀነሳል ማለት ነው ስለዚህ እዚህ ጋር ሶስተኛው ላይ ክሊክ አረግና አሁንም ኢፍ ገባሉ ማለት ነው ሶስተኛው ቦክስ ማለት ክሊክ ግሮዘር ኒንግ ለዛን ኦርኩል ይሆናል እልና 10900 ብር 10900 ብር ለዋሎ ከዚህ ጋር ክሊክ አረግና ክሊክ ግሮዘር ኒንግ ሲባዛ ኪቦርድ ላይ ስንት ፐርሰንት 30% 30% ለዋሎ ሲቀነስ 955 ብር ክሊክ አረግና ሶስተኛ ኢፍ ጋር ገባሉ ማለት ክሊክ ግሮዘር ኒንግ አሁን ግሬተር ዛን ነው የምለው ግሬተር ዛን ከ10000 ማለት 10900 ከ10900 በላይ ያሉትን ክሊክ ግሮዘር ኒንግ ሲባዛ 35% ሲቀነስ 1500 ብር አዛ ሶስተኛው ላይ ክሊክ አደርግና ምንም አልነካም ይሄ ማለት ከ10900 ብር በላይ ያሉ ሰዎችን 1500 ወይም 35% ቁረጥ ነው ግሬተር ዛን ስለሚል ማለት ነው እንደዚህ ሶስተኛው ላይ ካረኩ በኋላ ኦኬ ወይም ደግሞ ኪቦርዳችን ላይ ኢንተር ኪ መጫን ኢንተርን መጫን ይችላል ወይም ኦኬ ማለት ይችላል እንደዚህ ፎርማቱን በትክክል ይሄን ከጨረስኩ በኋላ ኢንካም ታክስ ለምሳሌ 8500 ብር ደሞዝተኛ የሆነ ሰራተኛ 1768 ብር ከ90 ምናምን ሳንቲም ታክስ ይቆረጥበታል ማለት ነው። ወደ ቀጣይ ስንሄድ ክሬዲት አሶሲሽን ለመስራት እዚህ ጋር ክሬዲት አሶሲሽን ኦል ኤምፕሎይ ኦር ሴሌክት ኤምፕሎይ ጊቭን ፎር ወርክ ፐርሰንት ነው። ስለዚህ የተቋሙ ሰራተኛ የሚሰጠው ፐርሰንት ነው። እዚህ ጋር እንደ ኤግዛምፕል የተወሰደው 0.1% 10% ለሰራተኛው ተሰጥቷል ማለት ነው። 5% ይሰጠው ከተባለ 0.05% መስጠት ይቻላል ማለት ነው። ስለዚህ መደመር ነው ማባዛት ነው። ምንድነው ፎርሙላው? ቤዚክ ሳላሪ ሲባዛ ጊቭን ፐርሰንቱ ተቋሙ ለሰራተኛው የሚሰጠው ፐርሰንት ነው የሚባዛ ማለት ነው። ተቋሙ ለሰራተኛው የሚሰጠው ፐርሰንት እዚህ ጋር ከተባዛ 0.05% እንስጥ ብለን ካሰብን F(x) እንገባለን ሰም እንገባለን ማለት ነው። ሰም እንገባና ኦኬ እንለዋለን። ምንድነው የሚለው ፎርሙላው? ቤዚክ ሳላሪ ሲባዛ ጊቭን ፐርሰንት 0.05% ለሰራተኛው እንስጥ ብንል 425 ብር ቦነስ ይጨምራል ማለት ነው። ወይም ደግሞ የሚቆረጠው እንዳይበዛበት የሚቆረጠው ላይ እንዲያግዘው ይሆናል ማለት ነው የፐርሰንት። ስለዚህ 0.05% ለሁሉም ሰራተኛ ኮመንሊ እንጨምራለን ብለን ካሰብን ቤዚክ ሳላሪ ሲባዛ 0.05% ብለን ኦኬ እንለዋለን ማለት ነው። 425 ብር ለዚህ 8500 ለሚከፈለው ሰራተኛ 425 ብር ይጨምራል። ሌሎቻቸው እንደ ደሞዝታቸው ለምሳሌ እቺን ጥቁሯን ይዘን ስንጎትታት
እንደ ደሞዝ ስኬላቸው ይጨመራቸዋል ማለት ነው። እዚህ ጋር ፔንሽን ለመስራት ያው ጡረታ ለመስራት አንዳንድ ተቋሞች 11% ነው ጡረታ፣ ያንዳንድ ተቋሞች ደግሞ 7% ነው። 7% ስለሆነ አጠቃላይ ጡረታው 7% መቁረጥ እንችላለን ማለት ነው። ጡረታ 7% ስለሆነ ምንድነው ፎርሙላው የሚለው ቤዚክ ሰራሪ ሲባዛ 7% ነው የሚለው። ቋሚ የጡረታ ፐርሰንት ሲሆን የሚሰጠው የማይሰጠው ሰራተኛ ሊኖር ይችላል። ያው ጡረታ ቋሚና ጊዜያዊ ሰራተኞች ካሉ የሚሰጣቸውና የማይሰጣቸው ይኖራሉ። ጡረታ ቋሚ ከሆነ ወይም ቋሚ ሰራተኛ ሲሆን ነው ጡረታ ታሳቢ የሚደረግለት ማለት ነው። ስለዚህ በዚህ ፎርሙላ መሰረት እንሰራታለን። ቤዚክ ሰላሪ ሲባዛ 7% ከዚህ ጋር ክሊክ እናደርጋለን ወይም ሴሌክት እናደርጋለን። F(x) እንገባለን። ሰም የሚለውን ሴሌክት አድርገን በኋላ ኦኬ እንላለን። ቤዚክ ሰላሪ ሲባዛ ኪቦርዳችን ላይ ስታር ምልክት አለ 0.07 7% ስለሆነ ማለት ነው 0.07 እናባዛዋለን። ኦኬ ወይም ኢንተር እንለዋለን ማለት ነው። ስለዚህ 595 ብር ከዚህ ደሞዝ ላይ ጡረታ ይቆረጥበታል ማለት ነው። ቶታል ዲዳክሽን ተቅላላ ተቆራጭ ነው። ተቅላላ ተቆራጭ ቶታል ዲዳክሽን ኢንካም ታክስ ሲደመር ፔንሽን ኮንትሪቢዩሽን ሲደመር ክሬዲት አሶሲኤሽን ነው። ስለዚህ የነዚህ ድምር ውጤት ነው። ቶታል ዲዳክሽን የነዚህ ሁሉ ውጤት ነው ማለት ነው። ስለዚህ ወደ ኤክሴል እንገባና እዚህ ጋር ሴሌክት ወይም ክሊክ እናደርጋለን። F(x) እንገባለን። ሰምን እንመርጥለታለን። ኦኬ እንላለን። ምንድነው የሚለው ኢንካም ታክስ ሲደመር ፔንሽን ኢንካም ታክስ እዚህ ጋር ያለው ኢንካም ታክስ ሲደመር ፔንሽን ኮንትሪቢዩሽን ከዛ በኋላ ሲደመር ኪቦርድ ላይ ክሬዲት አሶሲሽን ክሬዲት አሶሲሽን እዚህ ጋር አለ። የነዚህ ድምር ውጤት ነው ማለት ነው። I6 K6 እና J6 ይላል። ይሄ ማለት I6 J6 እና ያለበትን ነው ማለት ነው ሴሌክት የሚያደርግልን። ይሄን ደምሬልህ 2788 አምጥቻለሁ ይላል። ኦኬ ወይም ኢንተር ብለን እንወጣለን። ጠቅላላ ተቆራጭ 2788 ከ90 ሳንቲም። ለምሳሌ 8500 ደሞዝ የሚከፈለው ሰራተኛ 2788 ከ90 ምናምን ሳንቲም ይቆረጥበታል ማለት ነው። ቀጣዩ ምንድነው? ኔት ፔይ ነው። ጠቅላላ የሚደርሰው ወይም ደግሞ ታክስም ምንም ከፍሎ ፈርሞ የሚወስደው የተጣራ የሚደርሰው ደሞዝ ኔት ፔይ ይባላል። ፎርሙላው ምንድነው የሚለው? ግሮስ ኤርኒንግ ሲቀነስ ቶታል ዲዳክሽን ነው የሚለው። ክሊክ እናደርገውና F(x) እንገባለን። ሰም እንገባለን ማለት ነው። ክሊክ እናደርገዋለን። ሰም ከገባን በኋላ ግሮዝ ኤርኒንግ የሚላለ ግሮዝ ኤርኒንግ እዚህ ጋር ያው ይሄን ክሊክ አደረግን በኋላ ሲቀነስ ኪቦርዳችን ላይ ቶታል ዲዳክሽን እዚህ ጋር ጠቅላላ ተቆራጭ ስላል ነው። ጠቅላላ ግሮዙ ሲቀነስ ጠቅላላ ተቆራጭ ማለት ነው። ስለዚህ ጠቅላላ ገቢያችን 9000 ምናምን ነው። H6 ይላል። H6 ያው ክሊክ አድርጌዋለሁ ይሄን ማለት ነው። ሲክሊክ አደረኩት በኋላ ሲቀነስ ኪቦርድ ላይ ይለዋል። ከዛ ቶታል ዲዳክሽን መጨረሻ ላይ ኦኬ ወይም ኢንተርቪው መውጣን 6290 ይላል። ኦኬ ይለዋል ማለት ነው። ስለዚህ 8500 የሚከፈለው ሰራተኛ ቤዚክ ሰላሪ የሆነ ሰራተኛ ተቆራርጦ ኢንካም ታክስም ጡረታም ምንም ተቆራርጦ 6290 ከ78 ሳንቲም ፈርሞ የሚወስደው ደሞዙ ነው ማለት ነው። በዚህ መሰረት የመጀመሪያውን በትክክል ከሰራን እቺን የመጀመሪያውን በትክክል ፎርማቱን ጠብቀን ከሰራን በኋላ ሌላውን ወደ ታች መጎተት ነው እናየዋለን። ለምሳሌ እዚህ ጋር እቺን ክሊክ አድርግና ጥቁሯ መደመር ስመጣ ወደ ታች ስጎትተው የሁሉን እንደ ደሞዛቸው ይሰራልኛል ማለት ነው። ከዚህ ጋርም አሏንሱን ተመሳሳይ ስለሆነ ለሁሉም ሰራተኛ ተመሳሳይ ነው የሚሰጠው። ግሮዝ ኤርኒንግ እንደ ደሞዛቸው ግሮዙን ያስቀምጥልኛል ማለት ነው። ጎትተዋል። ከዚህ ጋር ኢንካም ታክሱም እንደ ደሞዛቸው ስኬል ያስቀምጥልኛል። ለምሳሌ እዚህ ጋር ዝቅተኛው ደሞዝ 1500 ነው። 1500 159 ከ60 ሳንቲም ነው ታክስ የሚከፈል ማለት ነው። ክሬዲት አሶሲሽን 75 ብር ያገኛል። እዚህ ጋር ፔንሽንም እንደዛው እንደ ደሞዙ 105 ብር ጡረታ ይቆረጥበታል ማለት ነው። እንደ ደሞዝ ስኬላችን እዚህ ጋርም ጠቅላላ ተቆራጭ እንደ ደሞዝ ስኬላችን ሊለያይ ይችላል። አይው በዚህ መሰረት ስለዚህ እዚህ ጋር መጨረሻ ላይ ኔት ፔይ የሚወስዱትን እንደዚህ ጎተት እናደርጋለን። ጥቁር አመልካች መጣ። በዚህ መሰረት የሁሉንም ሰራተኛ እንደ ደሞዙ ያስተካክለዋል። ለምሳሌ 1500 የሚከፈለው ቤዚክ ሰለሪ የሆነ ሰው 1674 ከ45 ምናምን ሳንቲም ተጣርቶ የሚደርሰው ብር ነው ማለት ነው። ለምንድን ነው ከደሞዙ ይሄ የበለጠው? ከደሞዙ እዚህ ከቤዚክ ሰለሪው የሚከፈለው ለምንድን ነው የጨመረ የሚል ጥያቄ ቢያስነሳ ከዚህ ጋር አሏንስ ይጨምረናል። እንደገና ደግሞ ክሬዲት አሶሲሽን ፐርሰንትም ጨምረናል። የነዚህ ድምር ውጤት ለጡረታና ለታክስ የሚቆረጠውን አገዘውና ደሞዙ ጨምሮለት ይመጣል ማለት ነው። በዚህ መሰረት
ፔሮል መስራት እንችላለን ማለት ነው እዚህ ጋር እየፈረመ ሰራተኛው መውሰድ ይቻላል ማለት ነው ፎርሙላውን እያየን እየሰራን ነው ክሊክ ስናደርገው እዚህ ጋር ፎርሙላውን ያስቀምጥልና እዚህ ጋር ነው ፎርሙላው እንዴት እንደሰራ ነው ያሳየናል እዚህ ጋር ታክስ እንዴት እንደሰራን ፎርሙላውን ያስቀምጣል በዚህ መሰረት የሰራተኛውን ደሞዝ ወይም ፔሮል መስራት እንችላለን ማለት ነው የተከበራችሁ የቻናላችን ቤተሰቦች ሐሳብ አስተያየት ካላችሁ የቪዲዮ ግሪጌ ቦክስ ላይ አስተያየታችሁን ጻፉልን ቪዲዮ ከተመቻችሁ ላይክ ከወደዳችሁት ደግሞ ሼር በማድረግ ለወዳጅ ለጓደኞቻችሁ አጋሩ አብራችሁ ቤተሰብ ሆናችሁ ለመከተል ሰብስክራይብ የሚለው መደብ በመጫን ቤተሰብ ሁኑ ስለተከታተላችሁን ከልብ ነው እናመሰግነው ክብራት ይስጥልን